ሰላም ጤና ይስጥልን እንደምናችሁ ሰላም ናችሁ ወይ ተመልካቾቼ ረድኤት ነኝ ከኪችን እኔ በጣም ደህና ነኝ እግዚአብሔር ይመስገን ሁላችሁም በያላችሁበት ሰላምና ጤና ይብዛላችሁ ሁላችሁም ደህና እንደሆናችሁ አምናለሁ ዛሬ ይዤላችሁ የቀረብኩት በጣም ፈጣን የሆነ ምግብ መስራት ሲሰለቸን ሁሉ ነገር በአንድ ፓናችን በአንድ ድስታችን ላይ የምንሰራው የፓስታ አሰራር በጣም ሲምፕል ነው 10 ደቂቃ ምናምን ነው የሚፈጀው እንዴት እንደምንሰራ አሳያችኋለሁ ኦኬ እዚህ ጋር ነጭ ሽንኩርት አለኝ አንድ ሽንኩርት አለኝ ቲማቲም የፈለጋችሁትን ቲማቲም መጠቀም ትችላላችሁ እኔ የምጠቀመው ቼሪ ነው ቤዝል አለኝ ፓስታ አለኝ ፓስታ የሚያስፈልገን አሁን ምንድነው የምናረገው ሽንኩርታችሁ በጣም እውነት ትወዱታላችሁ እንደዚህ ማቁላላት ምናምን ሲሰለቻችሁ ሁሉንም ባንድ ላይ ለስራችን ከመግባታችን በፊት የረድኤት ቤተሰብ ካልሆናችሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ሳታረጉ እንዳታልፉ የምሰራውን አፕዴት ማረጋቸውን ቪዲዮ ደግሞ ወደ እናንተ እንዲደርስ የደወሏን ምልክት ተጫኑ የረድኤት ቤተሰብ ትሆናላችሁ ማለት እናረጋለን ሽንኩርታችንን ከዛ ነጭ ሽንኩርቴን ከትፋለሁ ከፈለጋችሁ ማልቀቅ ትችላላችሁ ቲማቲሜን ከትፋለሁ ቲማቲሜን ሁለት ቦታ ነው ስላይስ ማረጋው ትልቁ ቲማቲም ካላችሁ ላይ ካነሳነስ አርጋችሁ ከተፉት ይሄን ግን ቼሪ ቶማቶን ሁለት ቦታ ነው መከትፈው ኦኬ ከታትፌ ጨርሻለሁ ኤኒ ፓስታ መጠቀም ትችላላችሁ ኦኬ አሁን ምን እናረጋለን ሰፋ ያለ እንትን ያስፈልገናል ሰፋ ያለ መጥበሻ ኦር ሰፋ ያለ ድስት ያስፈልገናል ኦኬ ሙሉ ፓስታ ነው የምጠቀመው ምን እናረጋለን ፓስታችንን መሃል ላይ እናረጋዋለን ፓስታችንን መሃል እናረጋዋለን ከዛን ኦኬ ከዛን ሽንኩርታችንን እንደዚህ በአንድ ሳይድ እና በአንድ ሳይድ እናረጋዋለን ፍሬሽ ቤዝል አለኝ ቤዝል ፍሬሽ ተጠቀሙ ድራይውን ሳይሆን ፍሬሽ የትም ማርኬት ታገኛላችሁ ቅጠሉን ቆርጥና እንደዚህ ካስተካከልን በኋላ አሁን ምንድነው የሚያስፈልገን ብላክ ፔፐር እናረጋለን ፍሬሽ ብላክ ፔፐር ዘይት ኦሊቭ ኦይል የምጠቀመው እናንተ የፈለጋችሁት ዘይት ግን ለጤንነታችሁ ወይ ኦሊቭ ኦይል ወይ አቮካዶ ኦይል ይመረጣል ኦኬ ጨው ጨምራለሁ ጫው የሚበቃችሁን ያህል መጥናችሁ ጨምሩ እንደ ጤንነታችሁ ሳይበዛ ኦኬ ከዛን ውሃ 2 ካፕ ነው የሚያስፈልገን 2 ካፕ በውሃ 2 ካፓችን ውሃችንን ጨምራለን ፓስታችን ላይ ማብሰል ነው
እንደዚህ እንትን ብለን በጣም ቀላል ነው። ኦኬ እንደዚህ አድርገን በቃ ማብሰል ነው። እኔ ፓስታዬ ያው ብዙ ጊዜ ፓስታ ለ8 ደቂቃ ነው የሚለው እያያችሁ መብሰሉን ለ8 ሚኒት። ኦኬ ፓስታችን እየተንተከተከ ነው። ከፍተን ማየት አለብን ማገላበጥ ስላለብን መዋሃድ አለበት። ዘይት ስላረጋችሁ አይያያዝም። ዘይት ካለው የምንም አይያያዝባችሁ። ፓስታ ሚክስ አደርገዋለሁ ፓስታዬን እንደኔ የነጭ ሽንኩርት ሽታ የሚወድ የነጭ ሽንኩርት እንደዚህ ምግብ ላይ ሲሸት በጣም ነው ደስ የሚለኝ። ሽታው እንዴት ደስ እንደሚል የነጭ ሽንኩርቱ እና የቤዝሉ ይንተክተክልን። አሁን መልሼ እከድነዋለሁ። ሚክስ ካረጋችሁ በኋላ እስከሚበስል ድረስ ትከድኑታላችሁ። የውሃችሁን መጠን ማየት አለባችሁ። እያያችሁ ውሃ ጠብ ማድረግ ትችላላችሁ። ለምን 2 ካፕ ስለጨመራችሁ ፓስታውን አይታችሁ እንደምትፈልጉት ያህል ካልበሰለላችሁ ትንሽ ወርም ውሃ ጨምሩበት። ኦኬ ፓስታችን ደርሷል። ፓስታችን is ready። ትንሽ እንትን አደርጋለሁ። ብላክ ፔፐር ትንሽ ጨምርበታለሁ። ፓስታችን ሬዲ ነው። እንደዚህ በጣም ድክም ሲለን እንደዚህ ከስራ በጣም ደክመን ስንመጣ በተለይ ይሄ በጣም ፈጣን የምናደርጋለን። አሁን ፓርሜዛን ቺዝ፣ ፍሬሽ ፓርሜዛን ቺዝ ይሄ ትናንትና ገዝቼው ነው የፍሬሹ ተዘጋጅቶ የሚል ልጄ እዚህ ጋር እየቀመሰ ስለሆነ ድምጽ የሚያስገባ ፓርሜዛን ቺዝ እናደርጋለን። ከፈለጋችሁ ምን ታረጋላችሁ? ፓርሜዛን ቺዙን እዚህ ላይ በጥበሻችሁ ላይ ማድረግ ትችላላችሁ። እንትን አለኝ ትንሽ ፍሬሽ ቤዝል ልጨምርበት። ፍሬሽ ቤዝል ትንሽ አረግበታለሁ። ፓርሜዛን ቺዙን ከፈለጋችሁ እዚህ ላይ ከፈለጋችሁ ደግሞ መጥበሻችሁ ላይ ማስገባት ትችላላችሁ። ሶሪ ልጅ እዚህ እየረበሸኝ ነው። ይሄን ይመስላል። ዩት እንዴት እንደሚያምር ሲቀምሽ ላሳያችሁ። it's very delicious በእውነት ሽታው ራሱ እንዴት ደስ እንደሚል ላለማዳነቅ በእውነት ነው የምላችሁ፣ ላለማዳነቅ በጣም really nice ቴስቱ በጣም አሪፍ ነው። ይሄን ይመስላል እንግዲህ እንደዚህ እየሰራችሁ ለእናንተና ለቤተሰቦቻችሁ በቀላል ዘዴ ከስራ ድክም ሲላችሁ ልጆች እንደዚህ ድክም ሲያረጓችሁ ፓስታችሁን ሁሉንም ቲማቲሙን፣ ሽንኩርቱን ኤቭሪቲንግ አንድ ላይ አድርጋችሁ እንደዚህ በቀላል ዘዴ ሰርተን መመገብ እንችላለን ማለት ነው። ለዛሬ ይሄ ይመስላል። በሌላ ምግብ እስከምንገናኝ ደህና ሁኑ፣ ደህና ሰንብቱ። ቪዲዮን ከወደዳችሁ ላይክ እና ኮሜንት ማድረግ እንዳትረሱ። ሰብስክራይብ አድርጉ። አዲስ ለሆናችሁ ለቻናሌ ሰብስክራይብ ሳታረጉ እንዳታልፉ። እንገናኝ። ደህና ሁኑ፣ ደህና ሰንብቱ። I love you guys።